ሰላም ሰላም ክብራትና ክብራን እንዴት ናችሁ ሰላም ናችሁ ወይ ዛሬ በጣም የደስታ ቀን ነው እንግዲህ ቀደም ሲል በቪዲዮ ላይ እንደተመለከታችሁት ግብርና ሚኒስቴር አበረታች የሚባል ሽልማትን ተቀብያለው ሸልሞኛል እጅግ በጣም አመሰግናለውኝ ግብርና ሚኒስቴርን እንዲሁም ደግሞ ተርካንፊ መልቲሚዲያን እጅግ በጣም አመሰግናለውኝ እንግዲህ አበርታች የሚባል ሽልማት በተለይም ደግሞ ዘርፉ ላይ ቀዳቢም በመባል የዚህን ዙር ሽልማት ወስጃለው እጅግ በጣም አመሰግናለው የግብርና ሚኒስቴርም እንደዚሁ እጅግ በጣም አመሰግናለው የተርካንፊ መልቲሚዲያንም እጅግ በጣም አመሰግናለው እንግዲህ በዚህ ዝግጅት ላይ ለተከታታይ ሶስት ቀን ኤግዚቢሽኑ ላይም በተጋባዥ እንግድነት ተካፍዬ ነበረ እንግዲህ መታችሁም ያገኛችሁ አላችሁ ግን በጣም የተወሰናችሁ ናችሁ ለዚህም ደግሞ ይቅርታ ጠይቃለውኝ በስተለይ ወደ መጨረሻ አካባቢ ላይ ለሁለት ጉዳዮች ይቅርታ ጠይቃለውኝ እዛም ላይ ጠቅሰዋለውኝ ነገር ግን በዚሁ ዝግጅት ላይ ጥያቄዎችን ጠይቅ ነበረ ግን ጥያቄዎች መልስ አላገኙም ምናልባት የሚመለከታቸው ባለድርሻ አካላት እዛ ቦታ ላይ አልተገኙም በሚል ታልፏል በተለይ በ እንቁላል መቀነስና የእንቁላል መጨመር ጋር ተያይዞ እንዲሁም ደግሞ የልማት ባንክ በተለይ በሀቸሪ ስራዎች ላይ በማስፈልፈያ ጣቢያዎች ላይ ያለው ተሞክሮ ምንድን ነው የሚለውን እንግዲህ ጥያቄዎች ከመብዛታቸው አንጻር ይሄም አልተመለሰም እንግዲህ በእነዚህ አይነት ዘርፎች ላይ ቀጣይ የሚዘጋጁ ሰፋ ያሉ ነገሮች አሉ ይመስለኛል እዛ ላይ እንግዲህ በድጋሚ ሄ ጥያቄ ያቀርባለውኝ እንግዲህ የራሴም ጥያቄ ስለሆነ ነው ለራሴም ስለምፈልገው ነው የብዙዎቹም ጥያቄ በተለይ ከውጭ ወደ ሀገር ውስጥ የሚገቡ ብዙ ተከታዮች አሉኝና እነሱ የሚጠይቁኝ ጥያቄ ስለሆነ ነው መልስ ማግኘት ያለበት ስለሆነ ነው በተለይ ልማት ባንክ ከማስፈልፈል ስራ ላይ ምን ይደግፋል እንዴት ነው የወለድ መጠኑ ማበረታቻውስ እንዲሁም ደግሞ የሚፈለገውስ መስፈርት ምንድን ነው የሚለውን ከማወቅ አንጻር ነው ስለዚህ ይህንን ጥያቄዎች አልተመለሱልኝም እንግዲህ መንግስት የተለያዩ ሼዶችን እየሰራ ለማኅበራት እያስተላለፈን ያለው ይሄንንም ደግሞ ቁራል ዋጋው እንዲቀንስ ከማድረግ አንጻርና እንዲሁም ደግሞ ተደራሽነቱንም ከማስፋት አንጻር ይሄ የቅንጦት ከቅንጦት ምግብ ከሚባሉ ነገሮች ውስጥ እንዲወጣ ለማድረግ ለብዙ ሰዎች ተደራሽ እንዲሆን እየሰራ ነው ያለ ነው እየሰራ ነው ያለ ነው ያ ዋናው ጥያቄ ነው ምርት በበቂ ሁኔታ እየተመረተን ያለው ነገር ግን እነዚህ ዶሮ አርቢዎች በተለይም ደግሞ እኛን ጨምሮ መኖ እየጨመረ ነው ያለው እዛ ላይ ምን ተሰርቷል የሚለው ጥያቄ ላይ ነበረ ለመጠየቅ ያሰብኩት አልተሳካም እንግዲህ ቀጣይ በድጋሜ በጠንከር ባሉ ነገሮች አዋቅሬ መጠየቅ የምፈልጋቸው ጥያቄዎች ናቸው እንግዲህ ቀና ቀና ለምታስቡልኝ ለወዳጆቼ ለተከታዮቼ እንዲሁም ደግሞ ለአድናቂዎቼ ክበሩልኝ እጅግ በጣም አመሰግናለሁ ፈጣሪ ለዚህም ቀን ላደረሰኝ እጅግ በጣም አመሰግናለሁ ከልቤ ሲጀመር ቀላል ነበረ መካከል ላይ በተለይ ቻናሉ በሚያድግበት ሰዓት ብዙ ሰዎች ይህ ቻናል እያዩት ሲመጡ ግን የተለያዩ ኩርኩሞች ነበሩ እነዛን ኩርኩሞች በዳዴ እንዲሄድ አድርገውኛል ነገር ግን አሁን ቆሜ እንዲሄድ አድርጎኛል ፈጣሪን እጅግ በጣም አመሰግናለሁ በተከታይነት ግን የእናንተ የተመልካቶቼን ማላቀውን ነገር ሳወራ የማይመስላችሁን ነገር ሳወራ እህ ብላችሁ ስለሰማችሁኝ ስላከበራችሁኝ እኔም ብላችሁ የኔን ጥሪ ተከትላችሁ ከየትና የት ቦታ ስለምትመጡ በጣም ሩቅ ከሚባሉ ቦታዎች ላይ ስለምትመጡና እኔን ለማግኘት ስለምትመጡ ራሱ በጣም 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 እንደ ምን አይነት ክበሩልኝ ብቻ እጅግ በጣም አመሰግናለሁ ምላችሁ ነገር ስለሌላ ስለሌለኝ ማለት ነው ከልቤ ነው ነገራችሁ ይንን እንግዲህ ስልጠና ሲባል እንግዲህ የት ልበላችሁ ከድሬዳዋ ከድሬዳዋ የሚበልጥ ሌላ ቦታ የት ነው ያለው በቃ ድሬዳዋ ነው እኔ አሁን ካሰለጠንኳቸው ድሬዳዋ አካባቢ ላይ በጣም ብዙ ሰልጣኞችን ከባሌ ሮቤ ከባሌ ጎባ ከባሌ ጊንር የመጡ ሰልጣኞች አሉ ምን ትላላችሁ ታዲያ ይሄን ያክል ርቀት እኔን አምኖ መምጣት ማለት እጅግ በጣም ክበሩልኝ በጣም ኃላፊነት እንዲሰማኝ እያደረጋችሁ ነው በጣም ኃላፊነት እየጨመራችሁብኝ ያላችሁት እንግዲህ እጅግ በጣም አመሰግናለሁ በዚህ ሲምፖዚየም እና በዚህ ኤግዚቢሽን ላይም በተለይ በኤግዚቢሽኑ ላይ ጥሪ አድርጌ ነበረ ማማከር ትችላላችሁ ብዬ ነገር ግን እኔ በጣም አልተገኘውም ለዛም ይቅርታ ጠይቃለውኝ በጣም ከበድ ያለ ይቅርታ ከልቤ መጠየቅ ፈልጋለሁ ብዙዎቻችሁ ስልክ በጣም ስትደውሉ ነበረ እኔ ሲምፖዚየሙ ላይ እየተሳተፍኩ ነበርና ስብሰባው ላይ እንግዲህ እዛ ላይ በመገኘቴ እዛ ኤግዚቢሽኑ ላይ ልገኝ አልቻልኩም እና መታችሁ ያጣችሁኝ ሰዎች አላችሁ እኔ በመጣሁበት ሰዓትም ደግሞ አግኝቻችሁ ኢንፎርሜሽን የሰጠዋችሁ ሰዎችም አላችሁ እንግዲህ ያጣችሁ በጣም እጅግ በጣም እኔው በገዛ እጄ ደግሞ ቦታው ላይ ያልተገኘውም ጸሐፊያችን ነበረች ያለችው ምናልባት ትንሽ የኢንፎርሜሽን እጥረት ሊኖርባት ይችላል ለዛም የሚታወቅ ነገር ነው ያው እንደምታውቁት ቢሮ ላይ ብቻ ነው ያላችሁ ና ፋርሙ ላይ ስለሌለች ትንሽ ሊያስቸግራት ይችላል ለዛም ኮመንቶችን ተቀብያለውኝ የኢንፎርሜሽን ጋፕ እንዳለ ተነግሮኛል አስተካክላለውኝ እሱን ተጨማሪ መረጃዎችን ለጸሐፊያችን ማቀበሉን ስራ ሰራለው በተለይ ከስራ ጫና አንጻር ነው ወደዚህም ደግሞ ያልገባውት ከዛ አንጻር ነው በጣም ይቅርታ ጠይቃለሁ በድጋሜ ግን ለእኔ ቀና ቀና ለምታስቡልኝ ለእኔ እድገት ለምታስቡልኝ እኔ ቪዲዮ በተናገርኩኝ ቁጥር እህ ብላችሁ ለምትሰሙኝ እጅግ በጣም አመሰግናለሁ በእርግጥ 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 ጠላቶች አላችሁ እግር በእግር የምትከታተሉኝ ዛሬ አይንሸት ምን አለ ነገ አይንሸት ምን ይላል ብላችሁን የምትከታተሉኝ ደግሞ አላችሁ ለእናንተም ክብረት ይስጥልኝ እናንተ ባት ኖሮ ዛሬ እዚህ አልደርስም ነበረ መቶ ፐርሰንት ነው ምነግራችሁ ምንም አይነት እንቅስቃሴ አይኖረኝም ነበረ ምናልባት በእልህ ነው ስራዎችን በቁጭት ነው ስራዎችን የምሰራው ለዛም ይሆናል ያላቋረጥኩት ለዛም ይሆናል በዚሁ ኢንፎርሜሽን በመስጠት ረገድ ላይ የቆየውት ብዬ አስባለሁኝ እግዚአብሔር ጽናቱን ሰጥቶኛል እጅግ በጣም እጅግ በጣም አመሰግናለሁ ፈጣሪን እጅግ በጣም አመሰግናለሁ እንግዲህ ምንም ምለው ነገር የለም በጣም ደስ ብሎኛል ዛሬ የቅርታ ሁለተኛ የምጠየቀው ማንን ነው በዚህ ዙር ስልጠና ተመዝግባችሁ ያስቀረውባችሁ በጣም እርግጠኛ ሆኜ ነበር የነገርኳችሁ ስልጠና እንደሚኖር ለምን በበአሉ ምክንያት ስልጠና አልሰጠንም ነበረ ከርቀት እንዳልኳችሁ ከድሬዳዋም ጭምር የሚመጡ ሰልጣኞች እንዳሉ ተነግረውኛል ከጸሐፊ በወሰድኩት መረጃ እንግዲህ በጣም ይቅርታ ጠይቃሉ ምንም ማድረግ አልቻልኩኝም ኮንፊርም አድርጌ ነበር ለአዘጋጆቹ እንደምመጣ ይሄም ፕሮግራም ስላሰቡ እነሱ በጣም እርግጠኛ ሆነው ነበር የጠየቁኝ እኔም እርግጠኛ ሆኝ ነበረ የነገርኳቸውና ይህንን ኤግዚቢሽን መቅረት ስላልቻልኩኝ ነው እጅግ በጣም ይቅርታ አድርጉልኝ እንግዲህ በዚህ ዘርፍ ላይ ምናልባት ሁለት ነን ይመስለኛል እዛ ኤግዚቢሽን ላይ እየተሳተፍ ነው እንግዲህ በጣም ይቅርታ አድርጉልኝ እክሳችኋለኝ በተለይ በአሁኑ ዙር ስልጠና ያስቀረውባችሁ ምናልባት እንደው ካልተቀየማችሁና ስልጠናውን የምትመጡ ከሆነ እክሳችኋለሁኝ በጣም እርግጠኛው ሆኝ የምነግራችሁ እክሳችኋለሁ እናንተን ደግሞ ያላችሁን የሆዳችሁን እንድታወሩኝና እንድታማክሩኝ ደግሞ እኔም ክፍቶኝ ይጠብቃችኋለሁኝ ሙሉ ማማከር ስራ ሰዓት ሳይገድበኝ ማለት ነው በዚህ ዙር ያንን ለማድረግ ቃል እገባለኝ እንግዲህ ብዙዎቻችሁ እኔን ለማግኘት ሞክራችሁ አልተሳካም በጣም ይቅርታ ጠይቃለሁ ለጠላቶቼም የማስተላልፈው መልእክት ምንድን ነው ኑሩልኝ እናንተ ባትኖሩ ኖሮ እኔም እዚህ አልገኝም ነበረ እንግዲህ በፈጣሪ ብርታት እዚህ ደርሻለሁኝ ፈጣሪ አብርትቶኝ እዚህ ደርሻለሁ በተለይ ትንሽ ስለ ሶሻል ሚዲያ ላይ ስትወጡ ሶሻል ሚዲያ ቀላል ይመስላል በነገራችን ላይ ሁሉም ሰው ስለሚያያችሁ በጣም ከባድ ነው በተለይ ስራው ላይ ያለም ሰው ያያችኋል ስራው ላይ የሌለም ሰው ያያችኋል ያመዛዝናል የበኩሉን አስተያየት ይሰጣል እና ገንቢ ገንቢ የሚባሉ ሀሳቦችንም መጥፎ መጥፎ የሚባሉ ሀሳቦችንም እቀበላለሁ በተለይም ደግሞ እርባታ ዘርፍ ላይ ያሉ የራሳቸው ምርት ለማስወደድ የሰዎችን በተለይ አይንሸት ሲባላውን ዶሮ እርባታ ላይ የማያውቀው አለ ብዬ አላስብም ወይ ያቀዩ ልጅ ይባላል ወይ ቲክቶክ ላይ የሚሰራው ዩቲብ ላይ የሚሰራው ልጅ አቁ ይባላል ስሜን እንኳን ባያውቁ እና አሁን ላይ ከዛም አንጻር ተደራሽ ከመሆኑ አንጻር የምንሰራቸው ስራዎች በጣም ሰዎች ጋር ደርሰዋል ምናልባት ከ ፐርሰንት በላይ የሚሆነው ማበረታቻና ድጋፍ ነው ኢቭን አንዳንድ ስራው ላይ ያሉና የተማሩ ሰዎች በጣም እኔ ማደንቃቸው ሰዎች አሉ በተለይ እዚህ ቢሾፍቱ አካባቢ ላይ ማደንቃቸው ሰዎች አሉ ከአዲስ አበባም የተወሰኑ ስልኮች ተደውለውልኛል ስራው ላይ ያሉና የተማሩ የምላቸው ዘርፉ ላይ የቆዩ ሰዎች አሉ እንደነዚህ አይነት ሰዎች ይበርክቱልን ፕሮሞት አረጋቸዋለሁ እነዚህን አይነት ሰዎች ስራቸውን አውጥተው እንዲሰሩ ማርኬቱን እንዲያገኙ እኔም የበኩሌን አስተዋጽኦ አደርጋለሁኝና ነገር ግን ደግሞ አንዱን ነቅፈው ደግሞ መስራት የሚፈልጉም ደግሞ አሉ ኢትዮጵያ ውስጥ በጣም ችግር የሆነው ይሄ ነው ለምሳሌ በጣም ተወዳዳሪ ሆኖ ልክኔ የምሰራውን ስራ አይንሸት የሚናገረው ይሄ ነው እኔ ደግሞ የምሰራው ይሄ ነው ብሎ ጎን ለጎን የሚመጣ ሰው በጣም የሚያበረታታ አይነት ሰው ነው የለም ያ ነገር ነገር ግን የሆነ ጥላች አይነት ወሬ ምንም ግራውንድ የሌለው ነገር ነው ሰዎች የሚያወሩትና እባካችሁን የሚጨበጥ ነገር ከተማራችሁም ደግሞ በይሄ በዛች በቅጥያዋ ብቻ ሳይሆን መሬት ላይ የወረደ ነገር ስሩና አሳዩን በዛ አምናለኝ ብታስተምሩኝ እኔም የበለጠ የመስራት አቅመዋለኝና ለማንኛውም ግን በዛች በቅጥያዋ ሳይሆን ማሰብ ያለባችሁ አሁን ላይ ምንድን ነው ዶሮ እርባታ የሚፈልገው የሚለውን ነው አይንሸት የመጣበት መንገድ ምንድን ነው እኔ ከሱ ለየት መምጣት ያለብኝ ነገር ምንድን ነው ይህን ሽልማት አስመልክቶ ለሁላችሁም ማድረስ የምፈልገው ይህን ነው ምናልባት ከዚህ ሽልማት በኋላ በብዙ እጥፍ ወደፊት ነው ይመስለኝ ብዙ ሀላፊነቶች ተሰተውኛል። በዛ ሀላፊነት ውስጥ እንግዲህ ወደኋላ የምል ከሆነ ጭራሽ አያስችልም አይቻልምም በዛ ላይ እኔ በፈልግ እንኳን አይቻልም ነገሮች አይሆኑም አሁን ላይ ወደኋላ መሄድ በጣም አስቸጋሪ ነው ወደፊት ሲሄድ ግን በትንንሽ እርምጃዎች አይደለም ከእግዚአብሔር ጋር እንግዲህ እግዚአብሔር እንግዲህ የውስጤን ታቃለች ድንግል ማርያም እሷ ትደግፈኛለች እሷ ታግዘኛለች እንግዲህ እግዚአብሔር ለወደፊቱ እንግዲህ ያብቃኝ ላሰብኩት ነገርም ያብቃኝ ላለው የደስታ የተካፋይ ስለሆናችሁ እጅግ በጣም አመሰግናለሁ ሶሻል ሚዲያ ላይ ቀደም ብዬ ቴሌግራም ቻናላችንም ላይ ለቅቅ ነበረ ብዙዎቻችሁ ገንቢ የሚባል ሀሳብ ሰጥታችሁኛል አበረታች ነው ደስታ የተካፋይም ስለሆናችሁ እጅግ በጣም አመሰግናለሁ የግብርና ሚኒስቴርን በድጋሜ እጅግ በጣም አመሰግናለሁ ከዚህ በተጨማሪ ተረካንፊ መልቲሚዲያንም እጅግ በጣም ላመሰግን እፈልጋለሁ ተቃዋሚዎቼ ፍለፊት መታችሁ ብትሞጉቱኝ ደስ ይለኛል ነገር ግን በዙሪያ ጥምጥም ሹክሹክታዎች ምናምን ምናምን ብዙ አያስኬዱም አሁን ላይ ነገር ግን ደግሞ ከስር ሳይሆን ወጣ ብላችሁ ቀረብ ብላችሁ የሆነ ነገር ብትናገሩ በጣም ደስ ይለኛል ብዬ አስባለውኝ በጣም ወዳጆች አሉኝ በተለይ ግብርና ላይ የሚሰሩ የተማሩ ሰዎች ወዳጆች አሉኝ እንደምደግፉኛ ቃለውኝ ነግራችሁኛል ገልጻልችልኛል በጣም ደስ ብሎኛል በተለይ በተለይ ደግሞ እኔ የምንቀሳቀስባቸው አካባቢዎች ላይ እንግዲህ አሁን ቅድም እንዳደገርኳቸው ሁሉም ሰው ቲክቶክንም ሲያይ እንዲሁም ደግሞ ዩትብ ቻናላድም ሲያይ ብዙ ነገሮችን ያያል ብዙ ነገሮች ተምሮበታል ከሁለትና ከሶስት አመት በላይ እኔ ሲከታተሉ የነበሩ ዶሮ አርቢዎች አሁንም ድረስ አይንሸትም ብለው ይመጣሉና ክበሩልኝ ምንም በቃ አግኝቼ ሁላችሁንም ባመሰግናችሁ በጣም ደስ ባላይ ነበረ ያ ባለመቻሉ ግን ሁላችሁንም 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 ፈጣሪ ያክብርልኝ ፈጣሪ ይስጣችሁ በወጣ የተካ ለእኔ እንዳደረጋችሁልኝ ለእናንተ የሚደረግላችሁ እጅግ በጣም አመሰግናለውኝ የወጣት ምርቃት ድረስ ይድረስ እርግጠኛ ያደለውም ግን እኔ ከልቤ እጅግ በጣም አመሰግናለሁ ምን እላለሁ እንግዲህ ብዙ ደቂቃ ወስድባችኋለሁ ወይም ብዙ ባወራ ነገር ግን ዛሬ ሽልማቱ ይህንን ይመስል ነበረ እንደምታውቁት በ ቶ ዶሮ ጀምሬ ወደ ዜሮ ተመልሼ 2መቶ50 ዶሮ ጀምሬ ነው እዚህ ደረጃ የበቃሁት ምናልባትም ከ60 ዶሮዎች በላይ አስረክብ ያለው በአሁኑ ሰዓት ከ60 6 ዶሮዎች ውስጥ ከአብዛኛ በላይ የሚባለው ስኬት ነው የተወሰኑ ደግሞ በተለይ በአርቢዎችም ስህተት ሊሆን ይችላል በስራ ጫና ውስጥም ሊሆን ይችላል በአንዳንድ ነገሮች የተበላሹ እርባታዎችም አሉ ያ የሚጠበቅ ነው መኖርም አለበት ፐርፌክት የሚባል አይነት ስራ አደለም ኢትዮጵያ ውስጥ አደለም እኔ አደለም እኔ ያልተማርኩት አደለም የተማሩት ራሱ ድርጅቶችም ራሱ አንዳንድ ጊዜ የሚዘጉበትም አጋጣሚ አለ ሙሉ በሙሉ ኮምፕሌኖች ይኖራሉ እነዛ ኮምፕሌኖችን ለማስተካከል ሞክራለኝ ነገር ግን ደግሞ አብዛኛውን አብዛኛውን በሚባል ሁኔታ ገንቢ ገንቢ የሚባሉ ሀሳቦችን ተሰተውኛል። እጅግ በጣም አመሰግናለሁ በዚህም እንግዲህ ሶስት አራት ጥፎቹ ወደፊት ለመምዘግዘግ ዛሬ አዲስ ቀን ነው እጅግ በጣም አመሰግናለሁ ፈጣሬን እጅግ አመሰግናለውኝ እንግዲህ ፈጣሬ ነው ለዚህ ሁሉ ያደረሰኝ እኔ ምንም የማቀው ነገር የለም እኔ የምመራ ሰው ነኝ እኔ እንደ በግ ነው የሚሄደው ፈጣሪ ብቻ ነው የሚመራኝ እንግዲህ ድንግል ማርያምን ምን አይነት ቃል እንግዲህ በጣም አመሰግናለሁኝ ምንም ማለት የምችለው ነገር የለም እጅግ በጣም አመሰግናለሁ ሁላችሁም እንግዲህ ሀሳብ አስተያየታችሁን በዚሁ መስጠት ትችላላችሁ ሁላችሁም ኮመንት ላይ የገባችሁ ጥያቄዎች መጠይቅ ትችላላችሁ ብዙ ከሆኑ የተቻሉኝን መረጥ መረጥ አድርግ እመልሳለሁ ትንሽ ከሆኑ ደግሞ ሁሉን መልሳለሁ እጅግ በጣም አመሰግናለሁ እንግዲህ ዛሬ የደስታ ቀን ነው ብያችኋለሁ ሁላችሁንም እጅግ በጣም አመሰግናለሁ ተከታዮቼን ይሄን ቪዲዮ የምታዩ መቶም ሁለመቶም አንድ ሺህ ሁኑ እጅግ በጣም አመሰግናችኋለሁ ሁላችሁንም ዛሬ የገባችሁም ካላችሁ እኔም ብላችሁ ስለከፈታችሁ ዩቲብ ቻናላዊ ስለከፈታችሁ እጅግ በጣም አመሰግናለሁ ታዲያ ድጋፋችሁን የምታሳዩ ሰብስክራይብ በማድረግ ነው ትልቁ ቻናል ነው በነገራችን ላይ በኢትዮጵያ ውስጥ ትልቁ የሚባል የዩትብ ቻናል ነው እዛም ላይ የቲክቶክም ቻናል በኢትዮጵያ ደረጃ አንድ የሚባል ነው በፎሎወር ብዛት ማለት ነው በሚያቀርባቸውም ነገሮች እንግዲህ ሰዎች መርጠውት ይሄ የተሻለ ነው የሚሉት አይነት ቻናል ነው እጅግ በጣም አመሰግናለሁ እንግዲህ በቀጣይ እስክንገናኝ ሰላም